በኔ በኩል እዚህ ከተማ እንኑርም ታልሽ ችግር የለም። ገጠር እያሳረሱ እዚህ የማርና የቅቤ ሱቅ ከፍቼ ደስ ብሎ እስከዛ ልጆች እየተሳቀቁ ሰላማዊ ሰዎች ባላደረጉት ነገር እየደነገጡ ሀገር እየፈረሰ እንኑር። ሀገር በሶሻል ሚዲያ ይፈርስ ይፈርሳል እንጂ አይምሰልሽ። ይህንን ስልሽ ተጽዕኖ የለውም እያልኩሽ አይደለም። ሀገር ግን የብዙ አስተሳሰቦች ድምር ነው። የሶሻል ሚዲያ ኢንፎርሜሽን የሚነደው አይደለም። አንተ እንደዚህ ስትል አታፍርም? ዋናው የሆነው የዜናውን ፋብሪካ አንተ አይደለህም እንዴ? ለዛ እኮ ነው መረጃና ኢንፎርሜሽን እንዴት እየተቀነባበረ እንደሚበታተን በደንብ ስለማውቅ። ዋይፋይ ስትሉኝ እሺ ብዬ ነው እንዴ? ምን እያልሽ ነው? ነግሬሻለሁ፣ በሀገሬ ጡት ይዤሻለሁ። የሀገሬ ዕጣ ፈንታ እሱ ላይ እየተመሰረተ ነው። አሁን ገንዘቤን ስጭኛለሽ አስጭኝ። ተረጋጋ እንጂ ምንድነው የሚያስቆጣ? ገንዘቡ የጋራ ሀብታችን ነው አይደል? ስለዚህ ይመለከተኛል። እንኳንም ሳንመርጥሽ አወቅንሽ። በቃ ምንም መፍትሄ የለው ማለት ነው። ሙሪ ለምን እዛ በር ላይ አትጀምሪ? ላይናቸው እኮ ነው የጠሉ። ይሄንንም እኮ ቤት የቀረው ነው እንጂ ይዤ የወጣሁትንማ እንዳለ እኮ ነው ወስደውብኝ ባዶ እጄ ነው የመለሱኝ። አይዞሽ እናቴ፣ መፍትሄ እንፈልጋለን። አይዞሽ። ወይ ደግሞ ለምን እዚህ ግቢ ውስጥ አናከፋፍለውም? እስኪ አሁን ይሄ ራሱ ለህይወት ይሆናታል እኮ አይደል? እዩ እስኪ። ይሄ ግድ የለሽም፣ በላይም ቢሆን ገጠር ሚልከውን ምናምን እንመርጥና እንደሚሆን እናረጋለን። አትጨነቂ። ምን መፍትሄ ይኖረዋል ብለሽ ነው? ግድ የለሽም። እንደው ይጦረኛል ያልኩትም እኮ እንደወጣ ነው የቀረው። ወይ እንዳንቺ አልተማርኩ። አይ የኔስ ዲግሪ እንኳንም ቀረብሽ። ምን ማለት ነው? ዲግሪ ዘሽ ከምታገኙ ገንዘብ ይልቅ እኮ አንቺ ይሄን ልብስ ሸጠሽ የምታገኙ ገንዘብ ይበልጣል። የተማረ የረከሰበት ሀገር አልገባኝ። ይኸውልሽ ዲግሪ ይዞ ተምሮ ስራ ከፈታው ይልቅ ሳይማር ስራ ላይ ያለው ሰው ይበልጣል። አይንዬ፣ እንደው ይሄ የምትይ ነገር እውነትሽን ነው? ግን ለማንኛውም የስራ ፈጠራ መኖሩ ነው ዋናው ውድድር። አሁን እንደሚሆን ይናገር ይውላችሁ። ምርጫ ያካሄድነው እኮ ይሄን የዳንስ ግሩፕ የተሻለ ደረጃ ለማድረስ እንጂ እንደዚህ ተበታተናችሁ ስራ እንዲቆም አልነበረም። ስለዚህ ልጆቹ በድጋሚ ከሄዱ ድጋሚ ለማካሄድ ምን ማስረጃ ነው? ምርጫው እንደዚህ ነው አልተቀበለም። ምርጫው እኮ ተቀበለ። እሺ፣ ስለዚህ ምርጫውን እንደገና ለማድረግ ተገድጃለሁ። ያው አመኝበትም ባይሆን ለዘላቂ ሰላም ሲባል ምርጫው እንደገና እናካሄዳለን። ብዙ ጊዜ አልሰጣችሁም። አሁን የተነጋገርናቸውን አጀንዳዎችና ሐሳቦች በሙሉ ጠቅለል አድርጋችሁ ለቅስቀሳችን የሚሆኑ ግብአቶችን በአስቸኳይ ይዛችሁ ትመጣላችሁ። ተነሷ፣ ወደ ስራ።
አሁን መሄድ እንችላለን። ወዴት? ይሄ የዩቲዩብ የሚሰራው ልጅ ጋር ነው። ኖ ኖ ኖ ኖ ዘማ አንተ ይሄ እኔ ገንዘብ ማፈላለግ አለብኝ። እ? ቴክ ኬር ኦፍ ኢት። በጣም ይቅርታ። ፖሊስ ጣቢያው ስለመሆን እጄን ያስጠበቅኩሽ። በምን እንደታሰሩ ግን ገብቷል? እኔ የተፋታቸው ብዙም አልታየኝም። ምርጫ ማለት ልክ እንደ ህፃን ልጅ ነው። ማለት ተኮትኩቶ ተስሎ ተጠብቆ ብዙ ነገር አድርገሽ የምታሳድጊው እንጂ በአንድ የሆነ ቦታ መድረስ አለበት የምትይው አይደለም። ምርጫ ካለ ተፎካካሪነት አለ። የምንደግፈውን አካል በሰላማዊ መንገድ እንመርጣለን። የዚህ ህፃንነት ምንድን ነው? ይኸውልሽ ተወዳድሮ ለማሸነፍም ሆነ ለመሸነፍ የአስተሳሰብ የስልጣኔ እድገት እኮ ሊኖረን ይገባል። በአንተ አስተሳሰብ የትኛው ነው ልክ? ምርጫው ይቅርብን እንሰልጥን ነው ወይስ መጀመሪያ አልሰለጠንም ነው? ኖ ይቅር አይደለም ምለው፣ ግን ለለውጡ አስተሳሰብ የሚሆን አተገባበር አብረን እንስራ ነው ምለው። አሁን ሴቶቹን ብትመለከቻቸው ከባላንጣቸው ጋር ወይ ተቃራኒ ብለው እነሱ ከሚያስቡት ጋር ፋይት ማድረጋቸው መጋጨታቸው በእነሱ ሳቤ ትክክል ነው። ስለዚህ ይህንን መለወጥ መቻል አለብን። የምርጫ ስርዓት የሚያድግ እንጂ በአንድ የሚተገበር አይደለም እያልከኝ ነው? እንኳን እኛ በአተገባበሩ ላይ ብዙ የደከሙ ሀገራት እንኳን ማለት የተሻሉ ናቸው የምትያቸው እንኳን ችግር ያጋጥማቸው። ስለዚህ ሁሌ ችግር አለ፣ ሁሌ መፍትሄ አለ ማለት ነው። እንግዲህ በላይ መንገዱም የቀና ይሆንልህ። አሜን ባሻ፣ አሜን። ታዲያ ቶሎ መርጠህና ተመለስ ቶሎ። እሺ እሺ። ያችንን ነገር እንዳረሳ እንዴት ረሳለሁ? አረሳም አረሳም። አረ የመጣው መኪና እኮ ሰዓት አለፈው። አሁን ምን አለ አብረሽ ብትሄጂ። ወይ ተነጋግረን የጨረስነውን። አንተስ ካንቺ ምርጫው ይበልጣል ብለህ አይደለም እንዴ የምትሄደው? ምርጫው ለማን ነው ሆነና? ላንቺ እኮ ነው። እኔ ሄጄ ሁነኛ ተመራጭ መርጬ ቀየውን ታላሳደገ አንቺ ከተማ የለመድሽ ጉብሌን ምን ላይ ላኖርሽ ነው? እችን ስጥልኝ ለተቸገሩ የሚለብስ ላይ ነው። እሺ ሸጋ፣ ዋጋውን ንገሪኛ። አረ ችግር የለም እኔ እከፍላለሁ። ለምን እኔ ልክፍል? አረ ችግር የለም። እውነት በቃ ጨክነ ልትሄድ ነው? እንግዲህ ምን ላድርጋ፣ አንድ አፍታ መርጬ እመለሳለሁ። ሰላም ግባ። ሰላም እናቴ፣ ዋ እግዚአብሔር ይስጥሽ። ከእኛ ምርጫው በልጦብን ነው እንዴ ተጣደፍከው? ምርጫ እኮ ለኛ ለገበሬዎች የህይወት ደም ነው፣ እስትንፋስ። እዚህ አልፎኝ ተምጠጠት አንድ አፍታ ሄጄ ምርጬ ብመለስ ይሻላል ብዬ ነው። ሁላችሁም አንድ አይነት ናችሁ፣ ከተማውም ገጠሩ ምርጫ ምርጫ ምርጫ። ኧረ አምጥቷል። ይሄው ይሄንን ለተመራጮች ታደርስልኛል? እሺ ይሄ ያልከኝ ነው? አዎ። እሺ አደርሳለሁ አደርሳለሁ። ህይወቴ አይዞሽ አልቆይም። ምርጫው እንደተጀመረ አንደኛ መርጫ ስገሰግስ ነው የምመጣው። እንዲያውም ምርጫው ይለቅና ረጋ ብለህ ተረጋግተህ ብትመጣ ነው የሚሻለኝ። አይ ግድ የለሽም፣ ፈጥኜ እመጣለሁ። ነይ በይ ሸኝ። አይተን እንደሚሆን እናደርጋለን። መኪናው ቆሟል። ነይ ነይና። ኧረ እልልሻለሁ፣ በደንብ አደርሳለሁ። ግድ ይላል። እኛ ለሀገራችን እንኳን መታሰር እንሞትላታለን። እናን እንሞትላታለን። ለእሷማ በተለይ በደንብ ነው እንሞትላታለን። እኔ እኮ የምለው ምርጫ ያስፈለገው እኮ መገደል፣ መታሰር፣ መገረፍን ለማስቀረት እንጂ ለዚህ ለዚህማ በጦርነት አሸንፎ የመጣው ባለጠመንጃ መግዛት ይችል ነበር። አንድን ነገር ለማድረግ ሁሌም ጸብ፣ አምባጓሮ፣ ሞት አለ። ከዚህ ውጭ እንዴት ስልጣን ላይ ይወጣል? ይኸውልሽ ምርጫ ያስፈለገው ለዚህ ነው። ጦርነቱ የሚሆነው በምርጫ ካርድና በያዙት የሀሳብ ልዩነት ነው። እንደኔና እንደንቺ ያለነው ደግሞ ሀሳባቸውን ሰምተን ይበጀናል ያንን እንመርጣለን። እንደዛ ነው መሆን ያለበት እኮ። እንዴት ሆንሽ? ምን አሉሽ? እንደምንም ተወተናል። እኛ ሴቶችና እናቶች መምረጥም መመረጥም ለልጆቻችን ማሳየት ካልቻልን ምርጫ ላይ መሳተፋችን ምንድን ነው ትርጉሙ? ስምረትዬ፣ በሌለሽበት ስምሽን ሲያነሱና በሌለሽበት አንቺን ሲያዋርዱ
በቃ አላስችላለን። ከዛ ተያዝን በቃ እንዴ? ምርጫችን፣ ቁጣችን፣ ሁሉም ነገራችን ካርዳችን ላይ ነው መሆን ያለበት። ይኸውላችሁ ምርጫው ፍጹም ሰላማዊ እንዲሆን ሁላችንም ነን መታገል ያለብን። ለምሳሌ ሲሰድቡን በፍቅር ከመለስን፣ ሲመቱን ከታገስን ጠበኞችን እናሸማቀቃቸዋለን። ያኔ ሰፈርም አይበጠበጥ አገርም አይፈርስ። ደግሞ አንድ ነገር መርሳት የሌለባችሁ በዘንድሮ ምርጫ ላይ የተመዘገቡት የሴቶች ቁጥር ከወንዶች ቢበልጥ ነው እንጂ አያንስም። መዘንጋት የሌለብን ደግሞ ዋናው መሳሪያችን የምርጫ ካርዳችን መያዛችን ነው። በነገራችን ላይ ትላንት ሴትዮዋኛ ግቢ በታ ነበር። ምን ልትሆን አንተ ጋር ነው? ኧረ በጭራሽ። ግን ሁሉንም የግቢውን ሰው ስታወራ ነበር። ነገሩ እኔም ብታየኝም አታውቅኝም። ግን ያቺ ህይወት የምትባለው ምርጫ ቅስቀሳ ቡድን ውስጥ ያለችው ጋር እሷ ጋር ነው የመጣችው ማለት ነው? አይደለም፣ አካል ጉዳተኛው ጋር ነው። በአካል ጉዳተኞችና በሴቶች ዙሪያ አተኩራ የምትሰራ ይመስለኛል። በተለይ የቤት እመቤቶችና የቤት ሰራተኞች ዙሪያ በደንብ አትኩራ የምትሰራ ነው የሚመስለኝ። ሄሎ፣ አቶ ስጢፋኖስ። ናስሮ፣ እንዴት ናችሁ? ምን አዲስ ነገር አለ? አንድ መረጃ አግኝቼ ነው። ይኸውልህ፣ በአካል ጉዳተኞችና በሴቶች ዙሪያ ላይ ጠንከር ብለን ለመስራት ለቡድኑ የሚነገረው ብዬ ነው። ምክንያቱም እኛ ያላሰምንባቸው ቦታዎች ላይ ስላሉ። ኦኬ። አይ፣ ስለ ሴቶች ጉዳይ እንኳን ተዘጋጅተናል። ሪሰርችም እየሰራን ነበር። የአካል ጉዳተኞቹ እና የቤት ሰራተኞቹ ግን በፍጹም አላሰብነውም። በጣም ጥሩ ጥቆማ ነው። አሁኑኑ የሪሰርች ቲም ሰዎች እንዲያውት አድርጋለሁ። መልካም። እሺ እሺ፣ በርቱ። እናንተም መበርታት ነው። እሺ ነትር። ሄሎ፣ ከሪሰርች ዲፓርትመንት ሁለቱንም ጥሪ። እሺ። ታደስ፣ እንዴት ናችሁ? ቁጭ በል። አዲስ ስራ ተገኝቷል። ምንድነው? የጀንደርን ጉዳይ ቀደም ብለን ይዘነው ነበር አይደል? ዛሬ ጠዋት የተለቀቀው ዜና ግን በደንብ ለውጥ የሚያመጣ ይመስለኛል። በእሷ ላይ ነው ወይስ በአቶ ስጢፋኖስ ላይ? በሁለቱም ላይ። ምን እያሰብኩ ነበር መሰለ፣ ለምን ትዳራችሁ ነው ይፈቱ? ምን እያልክ ነው? ቢያንስ በቃ ምርጫው እስኪጠናቀቅ ድረስ። ለመሆኑ አንተ ገብተሃል? ኧረ ምን በወጣኝ። እንደሱ ከሆነ ጥሩ። ለአሁኑ ሀሳብ ይቅርታ አድርግልሃለሁ። ለመሆኑ የት ሀገር ነው ለምርጫ አሊያም ለሆነ ጊዜ ተብሎ ትዳር የሚፈርሰው? እኔ እኮ አይደለም ሀገር ልትመራ ቤተሰቧን እንኳን በቅጡ ማስተዳደር ያቃታት ናት የሚል የሆነ ፕሮፓጋንዳ እንድንሰራ ብዬ ነው። እሱን እንኳን ቶ፣ ሌላ ነገር ካለ አምጣ፣ እሱን ቶ እርሳው።
አለ የብሔር ጉዳይ አለ ግን ያው ዋጋው ትንሽ ይጨምርባቸዋል። በብሔር ሆነ በትዳር አንተ ምን ተጨማሪ ድካም ይፈጥርብሃልና ነው እዚቹ ወንበር ለቆጭ ብለህ አይደል እንዴ ሁሉንም ዜና የምትፈጥረው? ከውጤታማነቱ አንጻር ነው። የህንድ መድኃኒትና የጀርመን መድኃኒት በመድኃኒትነት ያው ነው፣ በዋጋ ግን እኩል ነው እንዴ? በልበል የፈለከውን አድርግ። ብቻ ዛሬ የሚለቀቀውን ማየት እንችላለን? አልጨረስኩትም፣ ትንሽ ኤዲቲንግ ይቀረኛል። ግን ልክ እንደጨረስኩ ልክላለሁ። ጥሩ እንግዲያውስ እኔም ሆንኩኝ ስጢፋኖስ ሳናየው መለቀቅ የለበትም። እሺ ሁለታችን ተመካክረን ልቀቀው ስንልህ ነው የምትለቀው። እኔ ምልህ የብሔሩ ጉዳይ ይሰራበት አይደል? ኦው አለ የምትለውን ስራና ከዛ በኋላ ተመካክረን እንነግርሃለን። አሜን ሁላችሁ ኑ። እሺ ሲራክና ሚኪ ዛጋና ዛጋውን ሚኪን የምትሉ ወደ ሚኪ፣ ሲራክን የምትሉ ወደ ሲራክ ሂዱ። አሁንም ቁጥሩ እኩል መጥቷል። እሺ አሜን ማን ነው የምትመርጨው? መርሳት የሌለባችሁ ፉክክሬ ከመወደው ከልጅ አባት ጋር መሆኑ ነው። ምን አረኩት ፈላ እንዴ? አንዴ አንዴ እባካችሁ እኮ እንደዛ ተፈሳፍሰን ተፈሳፍሰን ተደባድበን ተደባድበን ጭራሽ እንዴ! አንዴ እባካችሁ አስጨርሷታ። መከባበርን ለማሳየት የኛ ቤት ጥሩ ምሳሌ ነው። እውነት ነው። አይደለም ከማናውቀው ሰው በቤታችን በኑሯችን በትዳራችን የሐሳብ ልዩነቶችን አክብረን ልንዘልቅ ይገባናል። በነገራችን ላይ ሀገራችን ቤታችን፣ እኛ ሁላችንም የአንድ ቤተሰብ አባላት መሆናችንን መዘንጋት የለብንም። እንግዲህ ህይወቴ ለሁሉም ጊዜ ያለው የሚባለው ይሄ ነው አባዬ። ቢሆንም ግን ልትነግረኝ ይገባ ነበር። ያው እሱ ነገረሽ አይደል? ሰው አይነግርሽ ኖሮ እኔ ነግርሽ ነበር። ከበር ሰው ነው። ያረገውን ሁሉ ከነገረኝ በኋላ በጣም ነው ያከበርኩት። አዎ ልክ ብለሻል። የዛኔ አስተምራት ብሎ ይዞ ሲመጣ ጊዜ የተናገረኝን ነገር አረሳው። እሷን አስተማርክ ማለት እኔን ወንድምህን እንዳስተማርክ ቁጠረው ብሎኝ ነበር። እኔ ግን በዛን ወቅት እንኳን ሌላ ሰው ልጨምር ልጆቼንም በአግባቡ መቀለብ የማልችልበት ክፉ ዘመን ላይ ነበርኩ። እና ምን ቢያልኩት ታዲያ እኔ እዚህ እንዴት ተገኘው? ጥያቄ ገንዘብ እንደሆነ ጠየቀኝ። ሌላ ምክንያት ከሌለ እሷን ቀለብን ይቆርጣለሁ አለ። እና ልጅ ከዛ ጊዜ ጀምሮ እንኳን ያንቺን ቀለብ የኔን ልጆችን ቀለብ እንኳን እየቆረጠ ይኸው እስከ ዛሬ አብረን ኖርን። ታዲያ መቼ ነው ደሞዝ መከፈል የተጀመረው? ከልጅነት ወደ ሰራተኝነት የተቀየርኩት መቼ ነው? እሱማ አንቺ ትምህርት ቤት እያመሸሽ ስትመጪ ከፍ ማለት ስትጀምሪ ደሞዝ ካልከፈላችሁኝ አሻፈረኛልሽ። አንቺ እኮ ልጃችን ነሽ የእኛው ቤተሰብ ነሽ ብንልሽም አንድ ዘመድሽ ነኝ የሚል ክፉ ሰው የጠቀመሽ መስሎት ዘመዶችሽ አይደሉም አሳድገውሽ ነው አለሽና ከእኛ ቤት ወጥተሽ ሌላ ቤት ተቀጠርሽ። ታዲያ እኮ አባዬ ያን ጊዜ እኛን ከፍልሻለን ብላችሁ አስመረጣችሁ ከማስመጣት እውነቱን ብትነግሩኝ ይሻል ነበር እኮ። ልክ ብለሻል። ግን በዛን ወቅት ልጅ በላይ ነፍስ እስክታውቅ ድረስ ምንም ነገር መስማት የለባትም ብሎን ስለነበር ነው። በኋላ ግን የሆነውን ሁሉ ስነግረው ክፉኛ አዘነ። በል መልሳት፣ እኔ ከፍላታለሁ አለ። ልጆቼ ግን እንዴት ተደርጎ
ባይሆን አንተን ተጠቅማለች አንተን ታገለግላለች እኛን ከፍላታለን አሉና አስመጣንሽ እንዲያ ነው የሆነው እኔ ልጅ የሚገርም ሰው በህክ ጊዜ እንደዚህ አይነሳል አየሽ ልጄ መጀመሪያ እሱ የሚፈልገው ያንቺን ምርጫና ምቾት መጠበቅ ነው እሱ የሚወድሽ ነጻነትሽን ሰጥቶሽ ከተጽኖ ውጪ አማራጭ አተሽ ሳይሆን አማራጭ ኑሮሽ ፈልገሽ እንድትመርጪው ነው ታሪኩን ሁሉ ከሰማው በኋላ የተናገርኩትም ያመናጨኩትም በጣም ነው ጸጸተኝ አው እሱ የሚወድሽ ከልቡ ነው ይወደደሽም አልፈልግህም እንብኛ ሻፈረን በትዩ እንኳን ትናንቴና አድርግ ያለው ሳይል ሊተውሽ ነው ምክንያቱም ምርጫሽን ያከብራል ያረጋውን ሁሉ ሳስበው ከሱ ውጭ ምርጫ አለኝ አይመስልም እንግዲህ ይሄ ምርጫቸውን ይጨርሱና ስለሌላው ደግሞ እንማከራለን ባሻ ምርጫቸው ስለ መምረጥ ስለ ህይወት ሲያወሩን ከቆዩ በኋላ ዋናውን ምርጫማ ምርጫቸው ነው ብለው እጆትን ታጥበው አይወጡ እኔ ስለ ሰው ስለ ህይወት ምርጫ አልኩኝ እንጂ መስለ ፖለቲካ ምርጫ ቁማራቸው አልኩኝ አይ ሆነም ቀረ ይመለከቶታል ባሻ ቢያስቡበት ይሻላል እንዴት ይሆነላችሁ ነው? አረ ተዋክ እንደ ባለት ዳርኩ እንዴት ነው? እንዴት ሆነላችሁ መባባል እንችላለን? እንዴት ነሽ? አለን። የወንድምሽ ጉዳይ እንዴት ሆነ? ምን ባክ? ኑሮ ተወዶ ግራ ገብቶናል። ድሮ ለራስ ቢዛ ተቀበት የነበረው ገንዘብ አሁን 15 ቀን እንኳን የሚበቃ ነገር ያስገዛ በዚሁ ከቀጠለ እንዴት እንደምንሆን ግራ እየገባኝ ነው። እውነት ነው። እዛ ቢሮ ውስጥ ሁሉም ሰው ደስታውን አጥቷል። አይደል? አዎ። እውነቴን ነው። ኑሮ መረውታል። እንደውም ተመስገን በይ። ይህ ቤት ክራይ ቢኖርብን ምን ይውጠን ነበር? ብቻ ይሄ ጊዜ በሰላም ይለፍ። ህይወት ከፍቷል። በዚህ ላይ ምርጫ ማካሄድ አንዳንዴ ነገሩ እንዳያባብሰው ፈራለሁ። እሱን እንኳን አትፍራ። እንደውም መፍትሄ ይሆናል ባይኔ። በአሁን ሰዓት ነው የሚገባው? ስራ ነው። ስራው እኮ አላልቃለ። አሁን ማ የመጨረሻችን ነው። ሰዓትሽን አይተሽዋል? አሁን እርቦኛል። እሺ፣ ፓስታ ሰራላለሁ። እንጀራ አልቋል፣ አልተጋገረም። እንዴ ከመቼ ወዲህ ነው ደግሞ ምግብ ሳትሰሪ የምትወጪው? ምን ሆነ ነው? ተረጋጋ እንጂ። አንተ ስትሰራ ውለህ የምትመጣውን ስራ እኮ ነው ስሰራ የዋልኩት። እኔም እርቦኛል። ኧረ ነው? አረ በጣም ይቅርታ ይቅርታ፣ ወጥ ሳልሰራ ስለቆየሁሽ ማማን እንጀራም ስላልጋገርኩ ይቅርታ፣ በጣም ይቅርታ። አሽሙሩን ተው። ቢያንስ ለኔ ባትርፍ እንኳን ለራስ ብትሆን ምንድነው ችግሩ? ለኔ ባትሆን? አዎ። እንድሰራም ታስቢ ነበር እንዴ? ምንድነው ብሰራ ችግሩ? እኔ ነኝ ገብቼ እንሰራው? አዎ። እስኪ ድገሚ። ብሰራ ምንድነው ችግሩ? አረ እዚህም ተደርሰናል አላ